ሰላም ጠና ስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ሶስት አይነት የጾም በየአይነቱ ይዤላችሁ ቀርበያለሁ። አወደ አሰራሩ እንሄዳለን። በመጀመሪያ የሽምብራ ሰውጡን ሰራለሁ። እየተጠቀምኩት የሽምብራ ዱቄት ይሄ ነው። 100% የሽምብራ ዱቄት ነው፣ ምንም ያልተቀላቀለበት ማለት ነው። የሽምብራ ዋሳ ጣዕሙ ያገር ቤት እንዲሆንልኝ ቅመሞችን እጠቀማለሁ። ደረቅ የበሶ ብላ ቅጠል፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቁንዶ በርበሬ፣ ጨውና ውሃ በመጠቀም ዘይት የሽምብራውን ዱቄት ቀምሜና አብኩቼ አዘጋጀዋለሁ። የዱቄቱ ሽታ ሽምብራ ነው የሚለው። ሁለት ኩባያ ቀንሼ የማቦካበት ቃል አደርጋለሁ። ግማሽ ሻይ ማንኪያ ቁንዶ በርበሬ አደርጋለሁ። አንድ ሻይ ማንኪያ ደረቅ የበሶ ብላ ቅጠል፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ ሻይ ማንኪያ አስገባለሁ። ግማሽ ኩባያ ዘይትና ውሃ በመጠቀም አብኩቼ አዘጋጀዋለሁ። ቀመም የሚያዘጋጀውትን የሽምብራ ሊጥ በመክተፊያ ላይ አድርግና ዳምጬና ቅርጽ ሰጥቼ አዘጋጀዋለሁ። ቅርጽ ሰጥቼ ጨርሻለሁ። በመጥበሻ ነው ማበስለው ዛሬ። ከዚህ በፊት ከሀገር ቤት ባመጣሁት የሽምብራ አሳ ዱቄት እያዘጋጀሁት የሽምብራ አሳ ወጥ አሰራር አለ። እዛ ላይ የሽምብራ አሳውን ሳበስል በምጣድ ነው ያበሰልኩት። ሊንኩን አስቀምጥላችኋለሁ። መጥበሻው ላይ ዘይት ስፕሬ አድርጌያለሁ። ቅርጽ ሰጥቼ ያዘጋጀሁትን የሽምብራ አሳውን መጥበሻው ላይ አድርግና እሳቱን ቀነስ አድርጌ እያገላበጥኩ አበስላቸዋለሁ። የሽምብራ አሳውን አብስዬ ጨርሻለሁ። የሽምብራ አሳው ጡን ለመስራት የተጠቀምኩት 4 መካከለኛ ሳይዝ ያለው ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት፣ በርበሬ፣ የቲማቲም ፔስት፣ አብስዬ ያዘጋጀሁት የሽምብራ አሳ፣ ጨውና መከለሻ ናቸው። ሽንኩርቶቹን ደቀቅ አድርጌ ከትፌ
ድስት ውስጥ አድርጋቸዋለሁ። በራሳቸው ውሃ አበስላቸዋለሁ። ሁለት የሻይ ማንኪያ ቲማቲም ፔስት አስገባና ከሽንኩርቱ ጋር አብሬ አቁላላቸዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ሁለት የሻይ ማንኪያ አስገባለሁ። ሽንኩርቱን፣ ቲማቲሙን፣ ነጭ ሽንኩርቱንና ዝንጅብሉን በደንብ አቁላልቼ ጨርሻለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። እኔ ዘይቱን በዛ አድርጌ ነው የምሰራው። መጨረሻ ላይ ከላይ ዘይቱን አጥልዬ አወጣዋለሁ። ወጣችን የቲማቲሙ ፔስት ጣዕም እንዳይኖረው በዘይቱ ጥብስ አድርገን ማቁላላት አለብን። ሽንኩርቶቹን ከዘይቱ ጋር ጥብስ አድርጌ አቁላልቻቸዋለሁ። በርበሬ አስገባና ደግሞ አብሬ አቁላላቸዋለሁ። የበርበሬው መጠን እንደምንሰራው የሽምብራ አሳወጥ መጠኑን ከፍ ወይም ዝቅ ማድረግ እንችላለን። Thank you.
በርበሬውን ከሽንኩርቶቹና ዘይቱ ጋር አምንም ውሃ ሳላስገባ እስካሁን በደንብ አቁላልቻለሁ። አሁን ደግሞ ውሃ ጠብ ያደረኩ አቁላላዋለሁ። ጫው አስገባለሁ። ቁሌቱን ውሃ ጠብ ያደረኩ በደንብ አቁላልቻለሁ። አንድ ሻይ ማንኪያ የመከለሻ ቅመም አስገባለሁ። አብስያ ዘጋጀውትን የሽምብራ ሳስ ገባና ትንሽ አብስያ አወጣለሁ። የሽምብራው ሳራሱ ስለበሰለ ብዙ ማብሰል ማስፈልገንም። የቁሌቱንም በደንብ ስለበሰል ነው ያን ያህል ብዙ ሰዓት ማስመታት አያስፈልገንም። የድንች ጉላሽን ወጥ ለመስራት የተጠቀምኩት ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ድንች፣ አንድ የቆርቆሮ ቲማቲም፣ አንድ የሻይ ማንኪያ የቲማቲም ፔስት፣ ዘይት፣ ጨውና ቅመሞችንም ተጠቅሜያለሁ። ቅመሞቹን እናንተ የመረጣችሁትን አስገብታችሁና አጣፍታችሁ መስራት ትችላላችሁ። ድንቹን ልጨና በዚህ መልኩ ከተፈ ያዘጋጅቻለሁ። ሽንኩርቱንም ተለቅ ተለቅ አድርጌ ከተፈ አዘጋጅቻለሁ።
ከትፍ ያዘጋጀውትን ሽንኩርት ድስቱ ላይ አደርግና በራስ ውሃ በስለዋለሁ። አንድ ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ላስገባና አብሬ አቁላላቸዋለሁ። አንድ ሻይ ማንኪያ የቲማቲም ፔስት አስገባና አብሬ አቁላላቸዋለሁ። የቲማቲሙ ፔስት የወጥን ከለር ቆንጆ ነው የሚያደርግልን። ካልፈለጋችሁትም መተውም ትችላላችሁ። በቲማቲሙ ፔስት ፋንታ ትንሽ በርበሬ ለከለር ማድረግ ትችላላችሁ። ሽንኩርቶቹን ከቲማቲሙ ፔስት ጋር አቁላልቻቸዋለሁ። ዘይት አስገባና ደግሞ አብሬ አቁላላቸዋለሁ። የዘይቱን መጠን እንደምንሰራውጥ ከፍም ዝቅም አድርገን እናደርጋለን ማለት ነው። ሽንኩርቶቹንና የቲማቲሙን ፔስት በዘይቱ ጥብስ አድርጌ አቁላልቻቸዋለሁ። አንድ የቆርቆሮ ቲማቲም አስገባና ደግሞ አብሬ አቁላላቸዋለሁ። በቆርቆሮ ቲማቲም ፋንታ ፍረሹን ማስገባት እንችላለን። ወጣችን ቲማቲም እንዳይልብን በደንብ ማቁላላት አለብን። ቁሌቱን በደንብ አቁላልቼ ተመልሻለሁ። ልጬና ከትፌ አጥቤ ያዘጋጀሁት እንድንች አስገባና አብሬ ያቁላላው አብስለዋለሁ። ጨውና ቅመሞቹን አደርጋለሁ። አንድ ሻይ ማንኪያ ሌመን ፔፐር፣ ግማሽ ሻይ ማንኪያ ደረቅ የጦስኝ ቅጠልና ጨው አስገባና ድንቹን እያቁላላው አበስለዋለሁ።
ድንቹን ጥብስ አድርጌና አቁላልቼ አብስየዋለሁ። አንድ ቃሪያ ሰንጠቅ ሰንጠቅ አድርጌ ከላይ አድርግና ከእሳት አወጣዋለሁ። ድንቹን ጥብስ አድርጌ አቁላልቼ ናብስዬ ጨርሻለሁ። ከለሩ ራሱ በጣም ነው የሚያምረው። በልታችሁ አጠግቡትም ሰርታችሁ ሞክሩት፣ ምርጥ ነው። አዚፋውን ሰራለሁ። አዚፋውን ለመስራት የተጠቀምኩት አንድ ኩባያ ድፍን ምስር፣ አንድ መካከለኛ ሳይዝ ያለው ሽንኩርት ድቅቅ አድርጌ ከትፌ አዘጋጅቻለሁ። ሶስት ቃሪያ ድቅቅ አድርጌ ከትፌ አዘጋጅቻለሁ። ሎሚ ያስገባለሁ። ከሎሚው ግማሹን ነው የምጠቀመው። እጫው የሰናፍጭ ዱቄት አንድ ሻይ ማንኪያ ያስገባለሁ። አንድ ኩባያ ድፍን ምስር አጥቤና ቀቅዬ አብስዬ ያዘጋጀዋለሁ። ግማሽ ሎሚ ጨምቄ ያዘጋጃለሁ። እየጨመኩት ሎሚ ላይ አንድ ሻይ ማንኪያ እየሰናፍጭ ዱቄት አደርግና በጥብጬና ውሃጃ አዘጋጀዋለሁ። እየሰናፍጩን ብዛት እንደምንሰራው የአዚፋ ብዛት ከፍ ወይም ዝቅ እናደርጋለን ማለት ነው። ቀቅዬ ያዘጋጀሁትን ድፍን ምስር ሰፋ ባለ ሳህን ላይ አደርጋለሁ። አብዛኛውን የሀገራችን ክፍሎች አዚፋ የሚበላው ከእኩለ ጾም በኋላ ነው። አንዳንድ ቦታ ኤኒ ታይም ሊበላ ይችላል፣ ግን አብዛኛውን ቦታዎች ከእኩለ ጾም በኋላ ነው አዚፋ የሚሰራው። ምስሩ ላይ ከትፌ ያዘጋጀዋቸውን ሽንኩርትና ቃሪያ አደርጋለሁ። አዚፋ በምንሰራበት ሰዓት ዘይት አናስገባም። ጨው አደርጋለሁ። በጥብጬ አዘጋጀሁትን የሎሚና የሰናፍጭ ውህድ ከላይ ፈሰስ አደርግና አዋህዳቸዋለሁ በደንብ እስኪቀላቀሉልኝ ድረስ። አዚፋውን አዋህጄና አቀላቅዬ ጨርሻለሁ። ደምደም አድርጌ አስተካክለውና ሸፍኜ ፍሪጅ ውስጥ አስቀምጠዋለሁ። ቀዝቀዝ አድርገን ስንበላው በጣም ልዩ ቴስት ነው ያለው። ይህን ይመስላል ምርጥ የጾም በየአይነቱ አሰራር። አሰራሬን ከወደዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።